እንግዲህ አሰግድ ዋናው ምንድን ነው የነበረው? በኮምበልሻ አድርጎ ማህቤት ውስጥ ከፍተኛ ኃይል አለ ወደዛ ለመሄድ ሲል ነው የተያዘው። እጅ ሰጥቶ የሚለው ውሸት ነው። ብርጋዴር ጄኔራል ተፈራ ማሞ ፋኖ አሰግድ መኮንን የተያዘበትን ሚስጥር ይፋ አድርጓል። ዝርዝሩን በዜናችን ተሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ስለ ፋኖ ሰሞነኛ ክፍፍል ዝምታቸውን ሰብሯል። ይህ ብቻ አይደለም፣ ስለ ኤርትራም በይፋ ሲናገሩ የተደመጡበት መረጃ እጃችን ገብቷል። አብይ ዛሬ የሚጠበቁበት ቁልፍ ጉዳይም አለ እየተባለ ነው። ዝርዝሩን በዜናችን አካተናል። ህወሓት በከባድ መከፋፈል ውስጥ ገብቷል። የመቀሌ ውጥረትም ቀጥሏል። ዛሬ ከወደ መቀለ የተሰማው ደግሞ ስልጣን ልቀቃት ትልቀቅ ሆኗል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናምራ። እንግዲህ አሰግድ ዋናው ምንድን ነው የነበረው? በኮምበልሻ አድርጎ ማህቤት ውስጥ ከፍተኛ ኃይል አለ ወደዛ ለመሄድ ሲል ነው የተያዘው። እጅ ሰጥቶ የሚለው ውሸት ነው። ይህ በቅርቡ የፋኖ ኃይሎችን የተቀላቀሉት ጄኔራል ተፈራ ማሞ ስለ አሰግድ መኮንን ከተናገሩት የተቀነጨበ ነው። በሰማችሁት መልኩ ጄኔራል ተፈራ ማሞ ፋኖ አሰግድ መኮንን የተያዘበትን ሚስጥር ይፋ አድርጓል። ጄኔራል ተፈራ በቅርብ ወራት ነበር የፋኖ ኃይሎችን በይፋ መቀላቀላቸው የተሰማው። የቀድሞው የመከላከያ ሰራዊት መኮንንና የአማራ ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ሰሜን ሸዋ የፋኖ ኃይሎችን በይፋ ከተቀላቀሉ በኋላ ከወደ ስፍራው የተሰማው ግን እጅግ አስደንጋጭ ነበር። ጄኔራሉ ፋኖን ተቀላቀሉ በሚል ደጋፊዎቻቸው በደስታ ድለቃ ውስጥ ገብተው ባሉበት ወቅት የፋኖ ኃይሎች የመሪዎች ምርጫ ማካሄድም ጀምረው ነበር። በዚህ ምርጫም የዘመነና አሰግድ ቡድን በሚል ተከፍሎ የዲያስፖራው ሚዲያም ጨዋታውን በሚያደራበት ጊዜ የሸዋዝ መሪው አሰግድ መኮንን በመንግስት ኃይሎች እጅ መውደቁ ተሰማ። ፋኖ አሰግድ መኮንን ቀለመወርቅ ለመንግስት እጅ ሰጡ ይባል እንጂ ሚስጥሩ ከዚህ የተለየ እንደሆነ በርካቶች እየተናገሩ ይገኛሉ። ይህን ሚስጥር ዛሬም ጄኔራል ተፈራ ማሞ ይፋ አድርገውታል። በሸዋ የመንግስት ኃይሎች በመፋለምና ኃይላቸውን በማዳከም ከፍተኛ ኃይል አደራጅተው በጋራ ተቀናጅተው ሲታገሉ የነበሩ ሁለት እዞች እንደነበሩ ተፈራ ይመሰክራሉ። በሸዋ የተቋቋሙት ሁለቱ እዞች በትግል ግሩም ስራ ሰርተዋል ቢሉም በመካከላቸው የተፈጠረውን ችግር ለመፍታት ግን ረጅም ጊዜ ወስዶባቸዋል፣ ፈተናም ሆኖባቸዋል ባይ ናቸው። ከዚያም ከጊዜ ወደ ጊዜ እየተገፋፉ መጥተው ከሰሞኑ የተፈጠረው ክስተት እንዲከተል ምክንያት ሆኗል ባይ ናቸው ጄኔራል ተፈራ። እርሳቸው ወደ ሸዋ ከገቡ በኋላ ሁለቱንም የፋኖ እዝ መሪዎች ለማግኘት ጥረት እንዳደረጉና አሰግድም ጋር በተደጋጋሚ እንደተወያዩ ነው የጠቆሙት። በዚህ መሀል እያለ አሰግድ የነበረበት ማጀቴ ከተማ በመከታው ኃይሎች እጅ ሲገባ ከይፋት አካባቢ ቆርጦ በወሎ ኮምቦልቻ አድርጎ ወደ መራቢቴ ለመሄድ እንቅስቃሴ እንዳደረገ ነው የጠቆሙት። በመራቢቴ በርካታና ሰፊ አሰግድ ፋኖች እንደነበሩ ጄኔራል ተፈራ ያስታውሳሉ። በዚህ መሀል ነው የመንግስት ኃይሎች መረጃው ደርሷቸው ወሎ አካባቢ አሰግድን የያዙት ብለዋል። አሰግድ እጅ ሰጠ የሚለውን መረጃ ሐሰት ነው ሲሉ ያጣጣሉት ጄኔራሉ መረጃው በመንግስት ኃይሎች በወጣ ጊዜ ጫማውን አስወልቀው ፍራሽ ላይ አስቀምጠው ከበርካታ ሬዲዮ መገናኛዎች ጋር ፎቶግራፍ እንዳሰራጩ ይገልጻሉ። ይህ ማለት በግልጽ ተይዟል ማለት ነው። እጅ ከሰጠ ያ ሁሉ መገናኛ ሬዲዮ እንደ እስረኛ አብሮት መያዙ ብዙም አስፈላጊ አልነበረም በማለት አሰግድ ከይፋት በወሎ በኩል ወደ መራቢቴ ለመሄድ ፈልጎ የነበረው ከአገሬው ሰው ጋር ተመሳስሎ ነበር የሚሉት ጄኔራል ተፈራ ማሞ ከሱ ጋር የነበሩና በመንግስት እጅ ያልወደቁትን አግኝተን አነጋግረናል። እውነታው አሰግድ እጅ አልሰጠም፣ በመንግስት ተይዞ ነው ብሏል። ይህ መንግስት ይጠቅመኛል ብሎ ያወጣው ተራ ስብከት ነው ሲሉም ነው የተናገሩት ጄኔራል ተፈራ ማሞ።
የምሽት ዜናዎቻችን ቀጥሏል። ወደ ሌላ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ ስለ ፋኖ ሰሞነኛ ክፍፍል ዝምታቸውን ሰብረዋል። ይህ ብቻ አይደለም፣ ስለ ኤርትራም በይፋ ሲናገሩ የተደመጡበት መረጃ እጃችን ገብቷል። የፋኖ ኃይሎች ከአንድ ዓመት ተከታታይ ጦርነትና ትግል በኋላ ሳይጠበቅ ክፍፍል ውስጥ ገብቷል። በሸዋ ጎንደር እና ወሎ በዝ ደረጃ የተደራጁ ኃይሎች በስልጣን ይገባኛል ጥያቄ መገፋፋት ውስጥ ገብተው በስተመጨረሻም የትግላቸው አንዱ መሪ ኮሎኔል አሰግድ መኮንን ወደ መንግስት እጅ ሰጥቶ አሊያም ጊዜ ጥሎት ገብቷል። ይህንን አስደንጋጭ የፋኖ አደጋ ተከትሎ ብዙዎች ብዙም ብለዋል። የጠቅላይ ሚኒስትር አብይ አህመድ ግን ከሁሉም ይለያል። ዛሬ ላይ ጫካ ውስጥ 10ም 15ም ሆኖ ገብቶ መንግስትን ከስልጣን አስወግዳለሁ ማለት የማይቻል ሙከራ ነው ሲሉ ተደምጧል። ጠቅላይ ሚኒስትር አብይ አክለውም መንግስትን በትጥቅ ትግል አስወግዳለሁ የሚል ኃይል መፍጨርጨርና መፎከር ይችል፣ ነገር ግን አይሳካለትም። ምክንያቱም ደግሞ እኛ ግዙፍ ኃይል ነን፣ የተሻለ ጦር መሳሪያ ወይም ትጥቅ፣ የሰው ኃይልና ቴክኖሎጂ ስለያዝን የትኛውንም ነጻ አውጪ ነኝ ባይ ማሸነፍ የምንችልበት አቅም አለን ያሉት አብይ ሲቀጥሉም የሚያስደንቀው ነገር እና እኛን የሚያሸንፉበት ምክንያት ሲሉ የጠቀሱት ሌላኛው ጉዳይ እነዚህ ኃይሎች የህዝብ ጥያቄን ይዘን እየታገልን ነው፣ ይህ ብቻ አይደለም ለህዝብም ጥቅም እንሰዋለን ሲሉ ይሰማል። ነገር ግን እርስ በርሱ ሲባላ ይውላል ነው ያሉት። ይህ ኃይል ጫካም ሆኖ የሚባላ ከሆነ እዚህ መጥቶ ችርስ በእርሱ ይባላል ያሉ ሲሆን፣ ዋነኛው ጥያቄ የስልጣን ይገባኛል በመሆኑ ምክንያት ራሱ አንድ መሆን አይችልም፣ እኛንም አሸንፎ መውጣት ይቸገራል በማለት ነው የጠቆሙት። ከዚሁ ጋር በተያያዘ ገዢው ብልጽግና ፓርቲ እንዴት ይናበባል በሚል ለቀረበላቸው ጥያቄ ምላሽም ሰጥቷል። ብልጽግና ግዙፍ ፓርቲ ነው፣ እስከ 15 ሚሊዮን አባላት ያሉትም ፓርቲ ነው። እናም ይህ ሁሉ ህዝብ አንድ ቋንቋና ሀሳብ ይናገራል ማለት አይደለም። ቁጥሩ በበዛ ቁጥር የሚያፈነግጥ ይኖራል ያሉ ሲሆን፣ ነገር ግን ስርዓት ስላለን ብዙም አንጨነቅም ባይ ናቸው። የምንገመገምበት፣ የምናስተካክልበት፣ ሰዎች እኛ ጋር ሲቀጠሩ የምንለይበት ስርዓት ስላለን በዚህ አሰራር እንተማመናለን እንጂ በሰዎች አንተማመንም ሲሉም መልሷል። እኛ ውስጥ ያሉ ሰዎች ከጠላት ጋር አይሰሩም፣ አይሰርቁም፣ ወሬ አያቀብሉም የሚል በራስ መተማመን የለንም የሚሉት ጠቅላይ ሚኒስትሩ የራስ መተማመናቸው በብልጽግና የአሰራር ስርዓት ላይ የተመሰረተ መሆኑንም አክሏል። እንደዚህ አይነት ጉዳይ በማስረጃ ተደግፎ ሲገኝ እንዴት እንደምናርመው እናውቃለን ያሉት ጠቅላይ ሚኒስትሩ በዚህ ተስፋለን፣ ብልጽግና ፓርቲ ውስጥ እጅግ በጣም ጥረት የሚያደርጉ ሰዎች፣ ሀገራቸውንም የሚወዱ ካድሬዎች አሉ ብለዋል። በአንጻሩ ደግሞ የሚያስመስሉም የሚያጭበረብሩም አሉ፣ እንደ መልክና ባህሪያችን እንደሚለያየው እንደዚህ አይነት ሰዎች በውስጣችን አሉ፣ እያጣራን ግን እንሄዳለን በማለትም አክሏል። ከዚህ ውጪ ጠቅላይ ሚኒስትር አብይ አህመድ ከተፎካካሪ የፖለቲካ ፓርቲ ተወካዮች ጋር ባደረጉት ውይይት ስለ ኤርትራ ተጠይቀው ስም ሳይጠቅሱ ምላሽ መስጠታቸው እያነጋገረ ነው። በአራት ኪሎና አስመራ ደንደን ቤተ መንግስት መካከል ቀስ በቀስ የወዳጅነት መስመሮች ወይንም ክሮች እየመነመኑና እየተበጠሱ የመጡ መስሏል። ኢሳያስ አዲስ አበባ የሚገኙትን አምባሳደር በጉዳይ አስፈጻሚ ከመተካት የጀመረው የ2010 ዓ.ም እርቀ ሰላሙን የማደብዘዝ ውሳኔ በዚህ ዓመት ግዙፉን የኢትዮጵያ አየር መንገድ አዋርደው ወደ አስመራም እንዳይበር ከልክለው እስከ መስከረም ቀነ ቀጠሮም ሰጥቷል። ኢትዮጵያ የምትኮራበትን አየር መንገድ በአደባባይ በመዝለፍ የስርቆትና ማጭበርበር ክስ በማቅረብ ወደ አስመራ እንዳይበር መከልከሉ ብዙ እየተባለ የሚገኝ ዲፕሎማሲያዊ ወታደራዊም ሆነ ፖለቲካዊ አንድምታ ያለው ነው። የኢትዮጵያ አየር መንገድ በዚህ ሰዓት ከመከላከያ ሰራዊት ተናንሶ ማይታይ የሀገራችን ሉዓላዊነትና የግዛት አንድነት ወይንም ብሔራዊ ጥቅም አንኳ ነው። አዛውንቱ የኤርትራ መሪ አየር መንገዱን ከሰውና አንኳሰው ወደ ኤርትራ እንዳይበር መከልከላቸው ከአቪዬሽን ውሳኔ ባለፈ ዲፕሎማሲያዊ ወታደራዊም ሆነ ፖለቲካዊ አንድምታ ያለው እንደሆነ የሚነገረውም ለዚህ ነው። እናም አብይ ከተፎካካሪ የፖለቲካ ፓርቲ ተወካዮች ጋር ባደረጉት ውይይት ስለ ኤርትራ ተጠይቀው ምላሽ ሲሰጡ የተናገሩት ይህንን ነው። አንድ የተቃዋሚ ፓርቲ አመራር ነበሩ፣ የኢትዮጵያ ወቅታዊ የዲፕሎማሲ ሁኔታ ምን ይመስላል፣ በተለይ ከኤርትራ ጋር ያለን ግንኙነት ሲሉ ጠይቀው የነበረው አብይ በሰጡት ምላሽ ስለ ዲፕሎማሲ ብዙ አልናገርም በሚል ጀምረው ነው። ነገር ግን በዘመኗ ከፍተኛ ዲፕሎማቲክ ድል እያመጣች ከምትገኝበት ዘመን መካከል አንዱ ይህ ነው ብለዋል። ለአብነት ያክል በከፍተኛ የዲፕሎማሲ ጥረት፣ ትግልና ጩኸት ተገኘ ያሉትን ብሪክስን የመቀላቀል እድል አንስቷል። አክለውም ከየትኛውም ሀገር ጋር የኢትዮጵያ ሉዓላዊነት የግዛት አንድነት ካከበረ፣ በውስጥ ጉዳያችን እየገባ ችግር ካልፈጠረ በስተቀር ማንም ሀገር ላይ መግባት መረበሽም አንፈልግም ነው ያሉት። ነገር ግን ብዙዎች ያላቸው ሀሳብ ይህ የጋራቸው ይመስላቸዋል፣ ያኛው የግል
ያላቸው ይመስላቸዋል ነው ያሉት። ይህ ትክክል አይደለም ያሉት አብይ፣ ይህ ባለቤት አለው እነሱም ሀገር አላቸው እናም ተከባብረን ተስማምተን አብረን መኖር ችግር የለውም ብለዋል። እዚህ እንደፈለጉ እያንቦጫረቁ አትድረሱብን ካሉ ተገቢ ሰላማዩን እዚህ አካባቢ በንግግር እየፈታን እንሄዳለን ብለዋል። ከዚሁ ጋር በተያዘ ጠቅላይ ሚኒስትር አብይ አህመድ የመሬት ናዳ በተከሰተባት ጎፋ ዞን ዛሬ ይገባሉ ተብሎ ይጠበቃል። የወረዳው ኃላፊዎች ጠቅላይ ሚኒስትር አብይ አህመድ የመሬት ናዳ በተከሰተበት በደቡብ ኢትዮጵያ ክፍል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ዛሬ ይገባሉ ተብሎ እንደሚጠበቅ የገዜ ጎፋ ወረዳ ኮሚኒኬሽን ቢሮ ኃላፊ አቶ ያለም መርህነህ መናገራቸውን አዲስ ስታንዳርድ ዘግቧል። ኃላፊው አክለውም እርዳታና ድጋፎች ተጠናክረው መቀጠላቸውን ጠቅሰው ያለው የአየር ጸባይ ፈታኝ በመሆኑ የተቀሩ አስክሬኖችን የማውጣት ስራ ፈታኝ አድርጎታል ብለዋል። አስክሬናቸው ያልተገኙ 39 የሚሆኑ ሰዎች መኖራቸውን አክለውም ገልጿል። የአካባቢው የመሬት አቀማመጥ አመቺ ባለመሆኑ ለቅሶ ለመድረስ እንዲያመች ሁሉም ለቀስተኛ በአንድ ስፍራ እንዲሰበሰብ መደረጉን ለአዲስ ስታንዳርድ ገልጿል። ሰኞ ዕለት በተከሰተው የመሬት ናዳ ከ257 በላይ ሰዎች ሕይወት ማለፉም ተገልጿል። ይህ ሸገር ታይምስ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኮቴ ታክስ በሚል በክልሎች በአንዳንድ ተሽከርካሪ ከ90,000 ብር በላይ እንዲከፍሉ እየተደረገ መሆኑን በስራቸው ላይ ከፍተኛ እክል መፍጠሩን የኮካኮላ መጠጦች ኢንዱስትሪ አስታውቋል። የፌዴራል መንግስቱ ከሚያወጣው ታክስ ውጪ ክልሎች የራሳቸውን ህግ በማውጣት የኮቴ በሚል በአንድ የጭነት ተሽከርካሪ ላይ ከ90,000 ብር በላይ እያስከፈሉ መሆኑን ግዙፉ የለስላሳ መጠጥ አምራቾች ኢንዱስትሪ የሆነው ኮካኮላ አስታውቋል። በኢትዮጵያ መንቀሳቀስ ከጀመረ ከ60 ዓመታት በላይ እንዳስቆጠረ የሚነገርለት ኩባንያው መንግስት በተለያዩ ጊዜያት ከሚያወጣው የህግ ማዕቀፍ ውጪ ክልሎች በተለምዶ የነበረውን አሰራር ወደ ህጋዊ በማምጣት ከዚህ ቀደም በአንድ ተሽከርካሪ የጭነት መኪና በአማካኝ 5,000 ብር የነበረውን አሁን ግን ከ90,000 ብር በላይ እንዲሆን አድርገውታልም ነው ያሉት። ይህም በኮካኮላ ቢቬሬጅ አፍሪካ በኢትዮጵያ የህግ ኮሚኒኬሽን ዳይሬክተር አቶ ንጉሱ አለሙ በተለይ ለካፒታል እንደተናገሩት በኦሮሚያ ክልል በተለምዶ የነበረው የኮቴ ታክስ አሁን ግን በህግ ደረጃ ወጥቶ ተግባራዊ መደረጉን በመግለጽ በፊት በአማካኝ 5,000 ብር ሲያስከፍሉ የነበረውን በመተው በአጠቃላይ በጭነት ተሽከርካሪ ከ90,000 ብር በላይ እንዲከፍሉ መደረጋቸውን አስረድቷል። ይህ ማለት በእያንዳንዱ ጠርሙስ 1 ብር ከ50 ሳንቲም እንደ መጨመሪያ ያህል እንደሆነ የሚያብራሩት አቶ ንጉሱ፣ ነገር ግን እኛም የገበያው ዋጋ በምርቶቹ ላይ ጭማሪ እንድናደርግ አያደርግም በማለት የሁኔታውን ውስብስብነት አብራርቷል። መንግስት የኤክሳይዝ እና የተጨማሪ እሴት ታክስ ጨምሮ ሌሎች መመሪያዎችን የሚያወጣው ተግባራዊ እያደረገ ብንገኝም በዲስትሪክት ደረጃ አንዳንድ ከተሞች መኪኖቻችን በሚያልፍባቸው ቦታዎች ላይ ከፍተኛ ታክስ እየተጣለባቸው እንደሚገኝም ገልጿል። ይህ ጉዳይ ሰሚ አላገኘም የሚለው ኮካኮላ በፌዴራል ደረጃ ምን እየተሰራ እንደሚገኝ ወደ ታች ወርዶ ጠያቂ አካል የለም ሲሉም ቅሬታቸውን አቅርበዋል። ወደ መጨረሻ ጉዳያችን እናምራችሁ። ህወሓት በከባድ መከፋፈል ውስጥ ገብቷል። የመቀሌ ውጥረትም አሁንም ቀጥሏል። ዛሬ ከወደ መቀሌ የተሰማው ደግሞ ስልጣን ልቀቅ አትልቀቅ መካረር ውስጥ የገባ ሆኗል። የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት ስልጣን ልቀቅ አለቅም በሚሉ የሁለት ቡድን ፍላጎት የህዝባችን ስቃይ እንዲራዘም አንሻም ሲሉ ይፋ አድርገዋል። የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት ዛሬ መግለጫም ሰጥተው ነበር። የኮሚሽኑ አባላት በጋራ በሰጡት መግለጫ ትናንት ህዝባችን ላይ ያደረስነውን ጉዳት በመረዳት ዛሬ መጸጸትና ለደህንነቱ መትጋት ይገባናል ብሏል። በእኛ ጦስ ምክንያት በህዝባችን ላይ ሊከተል የሚችለው መከራ ከወዲሁ በመገንዘብ ሊካሄድ ከታሰበ ጉባኤ ራሳችንን አግልለናል ሲሉም አሳውቋል። በህወሓት አቋም የሚባል ጠፍቶ ቦታውን ኔትወርክና መቧደን ተክቶታል ሲሉም ገልጿል። ግልጽነት፣ አሳታፊነት፣ አሰራርና ዲሞክራሲ ጠፍቶ ስልጣን አላግባብ መጠቀም አይሏል ያሉት የኮሚሽን አባላቱ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ለይስሙላ ቢቋቋምም ይህን ወደ ጎን በመተው ስራውን የሚያከናውነው ኃይል የበላይነት አለኝ የሚል አካል ነው በማለት ድርጊቱን አውግዟል። ስልጣን ልቀቅ አለቅም በሚሉ የሁለት ቡድን ፍላጎቶች የህዝብ ስቃይ እንዲራዘም አንሻም፣ ከመተማመን መግባባትና ዲሞክራሲያዊ መንገድ ውጪ የሚካሄድ ህዝባዊ ጠቀሜታ ስለሌለው የዚሁ ተግባር አካልና ተባባሪ መሆን አንፈልግምም ነው ያሉት። የኮሚሽኑ አባላት አካሄዳችሁን አስተካክሉ፣ ያለ አካልና ግለሰብ የሌለ ስም እየሰጡ ማጥላላት የትም አያደርስም ያሉ ሲሆን ከኔትወርክና መጠላለፍ ያልጸዳ ጉባኤ ማካሄድ ህዝብን ይጎዳል፣ እኛም የዚህ ጉዳት ተባባሪ መሆን ስለማንፈልግ ከጉባኤው ራሳችንን አግልለናል ሲሉም ነው ያሳወቁት። የተወደዳችሁ አድማጭ ተመልካቾቻችን የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።